بزاري كانت تغار نوري تغو جالو بزو عبري عندو سيهد عندو سيمتا عطلو تاكو الرايل في تاي قير عطزقام يمرتو نبر سنتين قوان شكرو رسو زناب الوان يني وداد يني يني عبا يني الرنيان يني I'm a second, I know, dug a me, dug a me, dug a me, dug a me, dug a me.
زكبي ناسي تصفي أنت هنا نقصي أنت هنا عملك أنت هنا وداتي أنت تصفي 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 أنت هنا أباتي أنت هنا وداتي أنت هنا نقصي يمساني يلما بيمساني يل تواتل انت يمسا Sai Antone, لقد ماركتا ست هنا يهو يسوس ينيكتا جربا لدكاما لبرتا وفتكين على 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 سمي بروك يهو لنتا لنتا جون زرقتو ما تمام ياو قتانو تفتن والفن ببزو تركاك جو تشون ايتنال الناس انتين منساقزو على اللي يهي جقنا يمي تل يمي كلا سباراون يمي تقن ودات بمقربنا ولكن يجب ان يكون
ሰላምቱን ንገሩት ጨምር ያለው ከሰላምቱ ዛሬ ነገር ያብሮበታል ለክሶ ማታ ነበር ተዋደስታ ሆኗል ውድቀቴን ድክመቴን የሚፈልገው ሄዳችሁ ንገሩት አለው አለው ለሱ ሲመሽበት ለኔ ንጋት ሆኗል ለኔ ንጋት ሆኗል ለኔ ንጋት ሆኗል ትላንት ያስለቀሰኝ በተራው አልቅሷል ጨለማዬ በርቶ ዘንድሮማ ዘመን መቶልኛል ዘመን መቶልኛል አሁንማ ጌታ መቶልኛል አረ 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 ዘንድሮማ ጌታ መቶልኛል ጌታ መቶልኛል አሁንማ እሳት ወርዶብኛል ፈርቶት የሩቅ ዘመኔን ቢነሳ ያ ጠላቴ ጉልበቴን ሊያደክምን ቢቆምም በመንገዴ ይሄዳል የኔ ነገር በቃል ሚኖር አይቆምም ሰባሪው ከፊት ወጥቷል ማነው መንገዴን እያስጀመረኝ ማነው ከፊቴ እየቀደመው ማነው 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 ጌታዬ ነው ጌታዬ ነው ጌታዬ ያየውን ጌታዬ ነው ጌታዬ ንጉሥ ወርዶ ከሰማይ አይቆምም ፊቱ ከልካይ ይታደጋል ያድናል ደርሶ ከሞት ያወጣል እኔም የሱ ልጅ ሆኜ ድኛለሁ ከጠላቴ ጂኒ ያሰረው ሴራ መና ወደ ፉከራ ሲረዳ ኢየሱስ ይመጣ ጌታ ሲረዳ ኢየሱስ ይመጣ አያያ ለመጨረሻ ከእሳት ውስጥ የተነጠቁትን ታክ እንደሆንኩኝ ያላወቀው ጠላት እድፋምነ ብሎ ሲከሰኝ መስሎት ነበር እኔን ያገኘኝ የአባቴ መልስ ምን ይሆናል ብዬ ቆሜ ነበር እጄን አጣምሬ ልክ እንደ ሰው ተጠቅሞ ማይጥለው በአዲስ ምዕራፍ ዛሬ ነው መዝገብ የሚታየው አማኝ አማኝ ዛሬ ነው መዝገብ የሚታየው ዛሬ ነው መዝገብ የሚታየው አልቃሲ ገባ ጌታ አልቃሲ ገብ ይሞታል ያለው ጠላቴ ግራ ተገባ አልቃሲ ገብ ሰላም ቅዱሳን በእግዚአብሔር ሰላምታ ሰላም ላችኋለሁ እንዴት ናችሁ ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተክርስቲያን ግንባታ የህንፃ ግንባታ ያዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የሥራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ የእግዚአብሔር ቤት ሥራ የኔ ቤት ሥራ ነው ብላችሁ የተነሳችሁ ባለፈው 136 ኮሎኖች እናቆማለን ብለን ያቀረብነውን የቤተክርስቲያን የህንፃ ግንባታ ሥራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን እግዚአብሔር አምላኬ እንደ ባለ ጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል፣ የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮሎኖች መካከል 71 ኮሎኖች ዛሬ ቆመው የምታዩት የቤቱ ሥራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የሥራ ደረጃ ዛሬ ደግሞ የምታዩት የሥራ ደረጃ ላይ ደርሷል። አሁን የቀረን 65 ኮሎን ብቻ ነው። ስላቭ ሞልተናል፣ ወደ ላይ እየወጣን ያለነው መሰረት አልቆ ኮሎኖች ቆመው 71 ኮሎኖች ቆመው አሁን ደግሞ የቀረን 65 ኮሎን ብቻ ነው። ለዚህ ለ65 ኮሎን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮሎን ዋጋ 25000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለ ጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሬን አቀርባለሁ። ስለምታደርጉት ቸርነት የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም
ባርካችኋለሁ። ስራው እየሄደ ነው፣ ስራው እየተከናወነ ነው። ይሄው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ መነግራችሁ የስራው 55% አልቆ የቀረችን 45% ናት። ይሄንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት ታጋንንት ስራት ሰው ነጻ የሚወጣበት ብዙ በሽተኞች የሚፈወሱበት ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለሁ። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ በጣም ብዙ ሰዎች ነጻ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ። የወንጌል ማህበርተኛ እንሆን። ወዳችኋለሁ። ተባረኩ።